በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መዝሙር 20 አቤቱ በኃይል ንጉሥ ደስ ይለዋል፣ በማዳን እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮቹን ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክብር ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለመነ ሰጠኸው፣ ለረጅም ዘመን ለዘላለሙ። በማዳን ክብሩ ታላቅ ነው፣ ክብርና ምስጋና ጨመርህለት። የዘላለም በረከትን ሰጥተዋልና በፊትህ ደስታ አሰኘዋለ። ንጉሥ በእግዚአብሔር ተማምኗልና በልዑል ምሕረት አይናወጥም። እጅ ጠላቶች ሁሉ ታግኛቸው፣ ቀኝም የሚጠሉ ሁሉ ታግኛቸው። በፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣ አውካቸው፣ እሳትን ትብላቸው። ፍሬያቸው ከምድር ዘራቸውም ከሰው ልጆች አጥፋ። ክፋትም በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለ፣ ፊታቸውን ለመዓት ጊዜ ታዘጋጃለ። አቤቱ በኃይል ከፍ ከፍ አልክ፣ ጽናትን እናመሰግናለን። መዝሙር 21 አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? የኀጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልመለስልኝም። በሌሊት በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ፣ አንተ ማዳንሃቸው። ወደ አንተ ጮኹ ዳኑ፣ አንተን አመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብ ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ። በእግዚአብሔር ታመነ፣ እርሱም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝ የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዶች ያዙኝ። ለመንጠቅ እንደሚሸምቅ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴ መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴ በጉሮሬ ተጣጋ። ወደ ሞት አፈርም አወረድኸኝ። ብዙ ውሾች ከበቡኝ፣ የክፎችም ማኅበር ያዙኝ። መዝሙር 22 እግዚአብሔር ይጠብቀኛል፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም አሳደገኝ። ነፍሴ መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ የሚያሰቃዩኝ ሰዎች ፊት ለፊት። ራሴን በዘይት ቀባ፣ ጽዋዬ የተትረፈረፈ ነው ያረካልን። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ ለእግዚአብሔር ቤት ለረዥም ዘመን እኖር ዘንድ። መዝሙር 23 ምድር በለዋ የእግዚአብሔር ናት፣ ዓለምን በእርሷም የሚኖሩ ሁሉ። እርሱ ባሕሮቹን መስርቶአልና በፈሳሾች አጽንቶአታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራስ ማን ይቆማል? ልቡ ንጹሕ የሆነ እጆቹ የነጹ፣ በነፍሱ ላይ ከንቱ ያልወሰደ፣ ለባልንጀራው በሽንገላ ያልማለ። እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ ያዕቆብ አምላክ ፊት ትፈልጋለች። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱ ኃያል እግዚአብሔር ነው። እግዚአብሔር በጦርነቱ ኃያል ነው።
እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙር 24 አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንኩ፣ ለዘላለም አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋንም አስተምረኝ። በእውነት ምራኝ አስተምረኝም። አንተ አምላኬና መድኃኒቴ ነህና ዘወትር አንተን ተስፋ አድርጌአለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኀጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅ ነው። ስለዚህ የሚሳሳቱትን በመንገድ ይመራቸዋል። ለሕያዋን ፍርድን ያስተምራቸዋል፣ ለሕያዋን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው፣ ቃል ኪዳኑና ምስክሩን ለሚፈልጉ። አቤቱ ስለ ስምህ ብለህ ኀጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔር የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩ ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔር ስም ለሚጠሩት ነው፣ ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮቼን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርገህ ማረኝ፣ እኔ ብቸኛና ድሃ ነኝና። የልቤ ሐዘን ብዙ ነው፣ ከጭንቀት ያውጣኝ። ድካሜና መከሬኔ ኀጢአቴን ሁሉ ይቅር በለኝ። ጠላቶቼ እንደ በዙ በግፍም ጥል ጠልተውኛል። ነፍሴን ጠብቃትና አድናትን። አንተን አምኛለሁና ልፈር። አቤቱ አንተን ተስፋ አድርጌአለሁና። የዋሃን ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራ ሁሉ ያድነዋል። መዝሙር 25 አቤቱ እኔ በየዋህነቴ እኖራለሁና ፍረድልኝ። እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴና ልቤን ፈትን። ምሕረትህም በዓይኔ ፊት ነው፣ በማዳንህ ደስ አለኝ። በከንቱ ሸንጎ አልተቀመጥኩም፣ ከዓመፀኞች ጋር አልገባሁም። የክፎችን ማኅበር ጠላሁ፣ ከከዳተኞች ጋር አልቀመጥም። እጆቼ በንጽሕና አጥባለሁ። አቤቱ መሠዊያን እዞራለሁ፣ የምስጋና ቃል እሰማ ዘንድ ተአምራትን ሁሉ ነገር ዘንድ። አቤቱ የቤትህ ጌጥ የክብር ማደሪያ ቦታ ወደድሁ። ከኀጢአተኞች ጋር ነፍሴን ከደም ሰዎች ጋር ሕይወቴን አትጣላት። በእጃቸው ተንኰል አለባቸው፣ ቀኛቸው መማለጃን ተሞልታለች። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ ይቅርም በለኝ፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። መዝሙር 26 እግዚአብሔር ያበራልኛል ያድነኛልን፣ ምን ያስፈራኛል? እግዚአብሔር ሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዛ ጠላቶቼ ደከሙ ወደቁ። ሰራዊትም ቢጠላኝ ልቤ አይፈራብኝም። ሰራዊት ቢከበኝ በእርሱ እታመናለሁ። እግዚአብሔር አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ እግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኙን አይ ዘንድ፣ በቤተ መቅደሱ አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና፣ በድንኳኑ መሸሸጊያ ሰውሮኛልና። በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርኩ፣ በድንኳኑ መሥዋዕት ሰዋው፣ እልል አልሁለት። እግዚአብሔርን አመሰግናለሁ፣ እዘምርለታለሁ።
አቤቱ ወደ አንተ የጮኽኩትን ቃል ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግሁ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ። ተቈጥተህ ከባሪያህ ፈቀቅ አትበል፣ ረዳት ሆነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባትና እናቴ ጥለውኛል፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድን አስተምረኝ፣ ስለ ጠላቶቼ በቀና መንገድ ምራኝ። ለሚያስጨንቁኝ ፍቃድ አትስጠኝ። የዓመፅ ምስክሮች ተነስተውብኛልና ሐሰትም የዓመፅ ራስ ነው። የእግዚአብሔር ቸርነት በሕያው ምድር አይ ዘንድ አምናለሁ። እግዚአብሔር ተስፋ አድርግ፣ በርታ፣ ልብን ማጽና። እግዚአብሔርን ተስፋ አድርግ። መዝሙር 27 አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ቸል አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርድ ትሆናለሁ። በቤተ መቅደስ እጆቼን ባነሳው ጊዜ ወደ አንተ የጮኽኩትን የልመኔን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት። ክፋት በልባቸው እያለ ከባልንጀሮቻቸው ጋር ሰላም ከሚናገሩት ዓመፃ አድራጊዎች ጋር አትጣለኝ። እንደ ሥራቸው እንደ አሳባቸው ክፋት ስጣቸው፣ እንደ እጆቻቸው ሥራ ክፈላቸው። ፍዳቸውን በራሳቸው ላይ መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና ወደ እጆቹም ተግባር አላሰቡምና አፍርሳቸው፣ አትስራቸውም። የልመኔን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኜ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሁ የመድኃኒት መታመኛ ነው። ሕዝብን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙ ከፍ ከፍ አድርጋቸው። መዝሙር 28 የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የግድሮች ጥጃ ለእግዚአብሔር አምጡ። ክብርና ምስጋና ለእግዚአብሔር አምጡ። የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ቃል በውኆች ላይ ነው፣ የክብር አምላክ አንጐዳጐደ። እግዚአብሔር በብዙ ውኆች ላይ ነው፣ የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሰዋል። ተወዳጅ ግን አንድ ቀንድ እንዳለው ርኤም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቈርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋላዎችን ያጠነክራቸዋል፣ ዛፎቹን ይገልጣል። ሁሉም ከመቅደሱ ምስጋና ይላሉ። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋቷን ሰብስቦአል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይል ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙር 29 አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግከኝምና አመሰግንሃለሁ። አቤቱ አምላኬ ሆይ ወደ አንተ ጮኽሁ፣ ይቅርም አልከኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድ ከሚወርዱት ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና ማዳንን ከፈቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔ በደስታዬ ለዘላለም አልታወክም። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት። ፊትህን መለስክ፣ እኔም ደነገጥሁ። አቤቱ ወደ አንተ ጮኽሁ፣ ወደ አምላኬ ለመንሁ። ወደ ጥፋት ቦርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅንም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ለቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀድደህ ደስታን አስታጠቅኸኝ። ክብሬ እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘለዓለሙ አመሰግንሃለሁ። መዝሙር 30
አቤቱ አንተን ታመንኩ ለዘላለሙ አልፈር። በጽድቅ ማስጥለኝ አድነኝም። ጆሮ ወደኔ አዘንብል ፈጥነም አድነኝ። ታድነኝ ዘንድ አምላኬና መድኃኒቴና የመጠጊያ ቤት ሁነኝ። ኃይሌና መጠጊያ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚያች ወጥመድ አውጣኝ። በእጅ ነፍሴን አደራ ሰጥሃለሁ። የጽድቅ አምላክ እግዚአብሔር ተቤዠኝ። ከንቱ ነገር የሚጠብቀውን ሁሉ ሁልጊዜ ጠላ። እኔ ግን በእግዚአብሔር ታመንሁ። ብትድግና ደስ ይለኛል፣ ሐሴት አደርጋለሁ። መከሬን አይተሃልና ነፍሴን ከጭንቀት አድነሃታልና። በጠላቴ እጅ አልዘጋህብኝም። በሰፊ ስፍራ እግሮቼን አቆምክ። ተቸግሬአለሁና አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሣ ታወከች። ነፍሴም ሆዴም ሕይወቴም በመከራ አልቋልና። ዘመኔ በጩኸት ኃይሌ በችግር ደከመ። አጥንቶቼ ሁሉ ተነዋወጡ፣ በጠላቶቼ ሁሉ ዘንድ ተሰደው። ይልቁንም በጎረቤቶቼ ዘንድ ለዘመዶቼም አስፈሪ ሆንኩ። በሜዳ ያዩኝ ሁሉ ከኔ ሸሹ፣ እንደ ሞተ ሰው ከልብ ረሱኝ። እንደ ጠፋ ዕቃም ሆንኩ። በዙሪያዬ የከበቡኝ ድምፅ ሰምቻለሁና። በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመንኩ። አንተ አምላኬ ነህ አልሁ። ርስቴ በእጅህ ነው። ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህም በባሪያ ላይ አብራ፣ ስለ ምሕረትህ አድነኝ። አቤቱ አንተን ጠርቻለሁና ልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢት በመናቅ በጻድቅ ላይ ዓመፃን ይናገሩ። የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርሃቸው። በሰው ልጆች ፊት የታመኑብን አዳንሃቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ። በመጋረጃም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረትህ በእኔ ላይ የተገለጠ እግዚአብሔር ይመስገን። እኔስ ከዓይኖች ፊት ተጣልኩ ብዬ ነበር። ስለዚህ ወደ እርሱ የጮኹትን የልመኔን ቃል ሰማኝ። ጻድቅ ሁላችሁ እግዚአብሔርን ውደዱት፣ እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር መታመን ሁላችሁ ታገሱ፣ ልባችሁን አታጽኑ።